ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የመስከረማን 2016 ዓመ ምት የረፋር ዜናዎችን ይዘንላችሁ ቀርበናል በቅድሚያ እንኳን ለዘመን መለወጫ በዓል በሰላም አደረሳችሁም አዲሱ ዓመት የሰላም እንዲሆንላችሁም ልባዊ ምኞታችን ነው በዚህ ማለዳ ዜናችን እያሳለፍነውን ዓመት ምን አስተናገርንበት የሚለውን በአጭሩ እናስቃኛችኋለን በዓሉ ጦርነት ውስጥ ባለው አማራ ክልል እንዴት እየተከበረ ነው የሚለውን ይዘናል እናሰማችኋለን ቤተክርስቲያኗ በአማራው ላይ የሚፈጸመው ስርና እንግልት እንዲቆም አስጠንቅቃለች አይቼ እንዳላየው አላልፍምን ብላለች በታሰርም መገደልም ካለብን አብረን እንታሰራለን እንገደላለን ብለዋል ጳጳሳቱም በጎንደር ከተማ የተፈጠረው ምንድን ነው በሌሊት የተካሄደ ውግ ያለ ፖሊሶችም ሞተዋል ብልጽግና አማራና ትግሬ ወደ አገር እንዳይገባብኝ ብሏል የሱዳኑ መሪ ወደ አስመራ አቅንተዋል በሊቢያና ሞሮኮ አሳዛኝ የተፈጥሮ አደጋ ተከስቷል በሺዎች አልቀዋል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁናል የሯ ቲቪ ወቅታዊ ና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑን ቤተሰብ ይሁኑም በ2015 ኢትዮጵያ ያስተናገደቻቸው አበይቱ ነቶች ኢትዮጵያ በ2015 አመተ ምረት በርካታ ሀገራዊ ነቶችን አስተናግዳለች ከነዚህም አንኳሩ ነቶች ውስጥ ለሁለት ዓመታት ያካሄደችውንና ሚሊዮኖችን የገበረችበትን የእርስ በርስ ጦርነት በፕሪቶሪያ ስምምነት ቋጭታለች በስምምነቱ የጦርነቱ ተሳታፊዎች አማራና አፋር አለመወከላቸውም ቁጣን ቀስቅሷል ሌላኛው አብዩ ነት ቤተ ክርስቲያን ክፍፍል ያስተናገደችበት ክስተት ነው የኦሮሚያ ሲኖዶስ እና የትግራይ ቤተ ክነት በሚል የተደረገው ክፍፍልም በ በሰብነት ሲመለስ የትግራዩ በውግዘት እንደተለየ ቀርቷል መንግስት ከሸኔ ጋር ድርድር ጀመርኩ ማለቱም የተሰማው በዚሁ አመት ነበር ምንም እንኳን ግልጽ ያልሆነው ስምምነት ተቋርጦ አሁን ምን ላይ እንዳለ ባይታወቅም ግልጽግና የአማራ ልዩ ኃይልና ፋኖን ትጥቅ አስፈታለሁ በሚል ከአማራው ጋር ጦር የመዘዘውም ከ2015 አጋማሽ በኋላ ነበር ነገር ግን ይህ እንቅስቃሴው የክልሉን የብልጽግና ኃላፊ ግርማ ሽጥላን ጨምሮ በርካታ አመራሮችን ይወት ቀጥፏል በዚህም ሳያበቃ ባህር ዳር ጎንደር ደብረ ብርሃን ደብረ ማርቆስ ና ላሊበላ የመሳሰሉ ትላልቅ ከተሞችን ፋኖ እንዲቆጣጠራቸው ሆኗል ብልጽግናም የትግራዩን ጦርነት ዘግቶ በይፋ ወደ አማራ ዙሯል በዚህ ጦርነትም ፋኖ በቀናት ውስጥ ለ32 ዓመታት የዘለቀውን በአዴን ብልጽግና መዋቅር አፈራርሷል አቶ ክርስቲያን ታደለን ጨምሮ በርካታ ፖለቲከኞች ጋዜጠኞች የማህበረሰብ አንቂዎችና ወጣቶችም በዚህ ጦርነት ምክንያት ለእስር ተዳርገዋል ጦርነቱ ግን አሁንም ቀጥሏል እስር ግድያና ድብደባውም ወደ 2016 ተሸጋግሯል ሌላኛው አብይ ጉዳይ 2015 ብልጽግና ወዳጆቹን ያጣበት ሁለት አመት ነበር ከኢሳያስ እስካንዳርጋቸው ጽጌ በርካታ ወዳጆቹን የካደበት ወይም የተካደበት አመት ነው 2015 ተስማምተው የማያውቁት የኦሮሞ ሊቃኖች ደግሞ በአንጻሩ ለመሰባሰብ የሞከሩበት ነው ቀጣዩ 2016 ምን ያሳየን ይሆን የሚለው ተጠባቂ ጉዳይ ነው በአማራ ክልል በርካታ አካባቢዎች በጦርነት ምክንያት የአዲስ አመት በዓል እየተከበረ አለመሆኑ ተነገረ በአማራ ክልል በሚደረገው ጦርነት ምክንያት የአዲስ አመት አቀባበል ና ላይ ጥላ እንዳጠላበት በደብረ ማርቆስ በደብረ ታቦር በፍኑተ ሰላም በደንብጫ በፈረስ ቤት በለሚ በደሴ ና በባህርዳር ከተማ የሚገኙ ነዋሪዎች ገልጿል ዘንድ በድምቀት የሚከበረው የዘመን መለወጫ ና ዋዜማው በክልሉ ቀስቃዛ እንደሆነም ተመላክቷል በደቡብ ጎንደር ዞን አንድ የደብረ ታቦር ከተማ የከተማ በአሉን በተመለከተ የተለየ ነገር በከተማው አይታይም ብለዋል የማህበራዊ ሚዲያ አገልግሎት በመቋረጡም የመልካምኞት መልእክቶችን መለዋወጥ አልቻልንም ሲሉ አክለዋል አካባቢው እንስሳት የሚደልቡበት አካባቢ መሆኑ የተናገሩት በምዕራብ ጎጃም ዞን የደንበጫ ከተማ ኗሪ በነበረው ጦርነት እንስሳት መደለብ አልቻሉም ከሌላ ቦታ ሄደው የእርድ እንስሳትን መግዛት አልተቻለም በመሆኑም የምናከብረው በዓል የለም ብለዋል ሌላኛው የደንበጫ ከተማ ኗሪም የአመት በዓሉን መድረስ የሚያመላክቱ ሙዚቃዎች አይሰሙም ለእርድ ያዘ ዘጋጀ ሰውም አላየውም ሲሉ ተደምጠዋል ከዚህ ቀደም በነበሩ የበዓል ዝግጅቶች የእርድ እንስሳትን ቀደም ብለው ይገዙ እንደነበር የተናገሩ የምስራ ጎጃም ዞን ቢቸና ነዋሪ አርሶ አደሩም ሆነ የእንስሳት ነጋዴው የደን ስጋት ስላደረበት እንስሳቱን ወደ ገበያ ማውጣት አልቻለም ብለዋል በጦርነት ቆፈን ሆኖ በዓልን ማክበር እንደማይቻል ደግሞ በምስራቅ ጎጃም ዞን የደብረ ማርቆስ ነዋሪ ይናገራሉ በቅርቡ ብርቱ ውጊያ በነበረባት የፈረስ ቤት ከተማም እንዲሁ እየተከበረ ያለ በአል የለም ዞን ደሴ ከተማ የተሻለ የእንስሳት አቅርቦት ቢኖርም የፍየል ዋጋ በእጅጉ በማደጉ ህብረተሰቡ ወደ ቅርጫ መዞሩ ተነግሯል ሆኖም ሁኔታው በ አሉ ድምቀት ላይ አሉታዊ ተጽዕኖ ማሳደሩን አንድ የከተማው ነዋሪ ተናግሯል በባህር ዳር ከተማም የአመት በአል ድባቡ ብዙ ባይታይም የእንስሳት አቅርቦት መኖሩ ተነግሯል በሰሜን ሸዋ ዞን ረዳ ለሚ ለሚከተማ ሰሞኑን በዋሎ ገበያ የእንስሳቱም ሆነ ሌሎች ለምግብ እጆታ የሚውሉ ሸቀጣ ሸቀጦች ዋጋ እጅግ ማሻቀቡን አንድ የከተማ ነዋሪ አመልክቷል ምክንያት ያሉት ደግሞ ወደ ከተማ የሚያስገቡት መንገዶች በሙሉ ባለመከፈታቸው ሸቀጦች እንደ ልብ እየገቡ ባለመሆናቸው ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በአማራው ላይ የሚደርሰው እስርና ግድያ እንዲቆም አስጠነቀቀች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የዛሬውን የአዲስ አመት በዓል በማስመልከት በሰጠችው መግለጫ በአማራ ላይ የሚደርሰው እስርና ግድያ ይቁም ስትል አስጠንቅቃለች መግለጫውን የሰጡት የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ና የጠቅላይ ቤተ ክህነት ስራ አስኪያጅ አቡነ አብርሃም ናቸው አቡነ አብርሃም በመግለጫው እንዳሉት በቂም በቀል በአማራ ህዝብ ላይ የሚደረገው እስርና ግድያ ካልቆመ አብሮ እና ለመገደል ዝግጁ ነኝ ብለዋል አያይዘውም ህግና ስርዓት መከበሩን አንቃወምም ነገር ግን ህግ ይቶ መልክ ለይቶ አይፈርድም ሲሉ ተናግረዋል በመሆኑም በመንግስት በኩል በአማራው ላይ እየተደረገ ያለውን ህገወጥ ተግባር አይተን እንዳላየን አናልፍም ሲሉ አስጠንቅቀዋል ምክንያት በየማረሚያ ቤቱ የወደቁትን እንዲፈቱ መልእክታችንን በዚው በታላቅ እናስተላልፋለን በልዩ ልዩ ምክንያት አሁን በዘመኑ በቂም በቀል በጥላቻ ምክንያት እየፈጠሩ ትናንትና ልክ በትግራይ ጦርነት ጊዜ ይደረግ እንደነበረው ዛሬም አማራ አካባቢ ላይ በተፈጠረው ችግር ምክንያት ስም እየሰጡ ወደ የማረሚያ ቤቱ ማጎሩ ማሰቃየቱ ሊበቃ ይገባዋል ሰው መወንጀል ያለበት ሰው መታሰር ያለበት ሰው መጠየቅ ያለበት የሞት ፍርድም የሚያስፈርድ ከሆነ ጥፋቱ ታይቶ ተመርምሮ እንጂ ሳይህ አላመርከኝም ታሰጋለህ ከየት መጣህ እያሉ የጠላት ምስክርን እየተቀበሉ በጥርጣሬና በስጋት ሁሉንም ማጎርና ለስቃይ ለፈተና ማጋለጥ ምን አይነት የሀገር ፍቅር ሊኖረው ነው ያሰው ምን አይነት የሀገር ስሜት ሊኖረው ነው ያሰው ሀገሬ እንዲል ሰው ነጻነቱን መጎናጸፍ አለበት ነጻነቱን ማግኘት አለበት በኃጢአቱ ሊወቀስ በኃጢአቱ ሊከሰስ በኃጢአቱ ሊወነጀል ይገባዋል ወንጀል እስካፈጸመ ድረስ ግን እንዲሁ ዝም ብሎ በግል ጥላቻ በሚጠቁሙት ሰዎች ሁሉ የሚደረገው ድርጊትም እንዲቆም በአሉ የሰላም በዓል ነውና ዘመኑም የሰላም ዘመን ነውና ይህንን የሰላም ዘመን ሰላምን ለማግኘት በሰላም ለመኖር ተናቦ ተደማምጦ የኔ ብሎ በቋንቋ በክልል በጎጥ በመለያየት ሳይሆን ኢትዮጵያዊ የሆነ ሁሉ የኔ ብሎ ስጋትም ካለ ደግሞ እንደ ስጋት የሚያያዙ ቢኖሩ በክብር ይዞ አስተምሮ ሳይንገላቱ ፈተና ሳይደርስባቸው የተሳሳተ አመለካከት የተሳሳተ አላማ ያነገቡ ካሉ ተሳስታችኋል ይባላል እንጂ መከራቀመስ ማለቱ ተገቢ አይደለም አይናችን እያየ ዝም ማለት አንችልም ከሚታሰሩት አብሮ ለመታሰር ከሚሞቱት አብሮ ለመሞት ራስን ከማዘጋጀት ውጭ ሌላ እድልና ምርጫ አይኖረንም የህግ የበላይነት ከፍ ይበል ህግ አያደላም። ህግ መልካይቱ አይፈርድም ህግ ቋንቋ ሰምቶ የኔ አይደለም ብሎ አይፈርድም ህግ ህግ ነው ጥፋቱ ይመዘናል እውነተኛነቱ ይረጋገጣል ወንጀለኛነቱ ይረጋገጣል እውነተኛ ሲሆን በሰላም እንዲኖር ወንጀለኛ ሲሆን የሚገባውን ቅጣት እንዲያገኝ ማድረግ ተገቢ ነው አሁን አሁን እያየን ያለ ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከተባለች ሁሉም በቃ ያቅሙን ይሞክራል ደግሞ በወቅቱ ደግሞ ዘመኑን ተከትሎ ደግሞ ሌላ ስሜት ውስጥ ገብተናል እስከ መቼ ድረስ ነው እየተፈራረቀ የሚሆነው በማዕከላዊ ጎንደር ምዕራብ ደንቢያ የነገሰ ውጥረት እንደቀጠለ ነው በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ የሚገኘውን የጎርጎራ ፕሮጀክትን ለማስመረቅ ፌዴራል ና የክልሉ ባለስልጣናት ይመጣሉ መባሉን ተከትሎ ተኛ ቁጥር ያላቸው የመንግስት ወታደሮች ወደ አካባቢው እየገቡ ነው በአካባቢው ካሉ የፋኖ ኃይሎች ጋርም ስጋት እንዳይሆን በሚል ከትናንት በስቲያ ጀምሮ ውጊያ የተከፈተ ሲሆን አሁንም አልፎ አልፎ ተኩሱ እንደቀጠለ ነው በዚህ ውጊያም የመከላከያ ሰራዊት አባላት ከባድ መሳሪያ መጠቀማቸውና ቁጥራቸው ሰው በውል ያልታወቀ ንጹሃን መገደላቸው ታውቋል ተዋጊዎችም ከፍተኛ ቁጥር ያለው ሰው መሞቱን የተገለጸው ኮር በፊት ይህንኑ የጉርጉራ ፕሮጀክት ለመጎብኘት ፊልድ ማርሻሉን ጨምሮ በርካታ የመንግስት ባለስልጣናት ወደ አካባቢው ባመሩበት ወቅት በሩብ ቀን በሪያርዶው በመብላታቸው ከፍተኛ ጦርነት ተቀስቅሶ ነበር አሁንም በቤተ ክርስቲያኗ ጾምና ምህላ በታወጀበት በጳጉሜ ቀናት ይመጣሉ በሚል በማህበረሰቡ ዘንድ ቁጣ ተፈጥሮ ነበር የሆነ ሆኖ በአካባቢው አሁንም ከፍተኛ ውጥረት እንዳለ ለማወቅ ተችሏል ይህ በእንዲህ እንዳለ በጎን ከተማ ማራኪ ክፍለ ከተማ በአሁን አምስት ሌሊት ዘጠኝ ሰዓት ገደማ በመንግስት የዘት ና በፋኖ መካከል ውጊያ ተካሂዶ ነበር በውጊያውም ሶስት የክልሉ የፖሊስ አባላት መሞታቸው ታውቋል ውጊያው የተካሂደው ሌሊት በመሆኑ በንጹሀን ላይ ስለደረሰው ጉዳት ማረጋገጥ አልተቻለም የአማራና ና የትግራይ ተወላጆች ወደ አገር እንዳይገቡ በመንግስት መከልከሉ ግጭት አስነሳ በየመን ከሚገኙ ኢትዮጵያን መካከል የአማራና ና የትግራይ ተወላጆች ወደ አገራቸው እንዳይገቡ መከልከላቸውን ተከትሎ በተቀሰቀሰ ግጭት አስር ሰዎች መሞታቸው ታውቋል ስደተኞቹ በየመን ያለ ሁኔታ ቢከፋባቸው ወደ ሀገራቸው ለመመለስ ተባበሩት መንግስታትን ቢጠይቁም ብልጽግና መራሹ መንግስት ግን የአማራና ና የትግራይ ተወላጆች እንዳይመጡበት ውሳኔ አሳልፏል በዚህ ምክንያት በተነሳ ግጭትም አስር የሚሆኑ ስደተኞች ሲሞ በርካቶች ደግሞ ቆስለዋል ወደ ሀገራቸው እንዳይገቡ የተደረጉት ስደተኞችም የዓለም አቀፍ ኢሚግሬሽን ሰራተኞች ላይ ጥቃት አድርሰዋል በወቅቱም አንድ ወደ ሀገሩ እንዳይገባ የተከለከለ ስደተኛ ለአንድ የኦሮሞ ተወላጅ ስደተኛ የተሰጠውን የኢትዮጵያ መግቢያ ቲኬት ቀምቶ በመቅደዱ ግጭቱ እንደተነሳ ተዘግቧል ይህ ድርጊት ወደ ተለያዩ አካባቢዎች ተስፋፍቶ ስድስት አማራ አንድ ትግሬ ና ሶስት ኦሮሞ በድምሩ አስር ሰው ሞቷል ከሚገኙ ስደተኞች ውስጥም የኦሮሞ ተወላጆች ብቻ ወደ ሀገራቸው እየተመለሱ መሆኑ ተሰምቷል ባለ ባለስልጣናትም ትግሬና አማራው እንዳይመጣብን ብለዋል አሁን ላይ መመለስ ያልቻሉት ስደተኞች በፖሊስ እየታደኑ ወደ ማጎሪያ ጣቢያዎች እየገቡ ነው ዘገባው የአሽራቅ አልአውሳት ድረገጽ ነው የሱዳን ጦር አዛዥ ጀነራል አልቡርሃን ወደ ኤርትራ መጓዛቸው ተነገረ የሱዳን ሰራዊት አዛዥ ጀነራል አብዱል አልቡርሃን በአገሪቱ በመካሄድ ላይ ባለው ግጭትና በሁለት ጆች ግኙነት ላይ ከኤርትራው ፕሬዚዳንት ኢሳያስ አፎርቂ ጋር ለመነጋገር ትናንት ሰኞ ወደ አስመራ ማቅናታቸውን አሶሸትል ፕረስ ዘግቧል መዲናዊቱ ካርቱምንና ሌሎችንም ከተሞች ወደ ጦር አውድማነት በቀየረው ግጭት አልቡርሃን አለም አቀፍ ድጋፍን ሲማጽሙ ቆይተዋል በሱዳን የመንግስታዊ የዜና ወኪል ሱና ዘገባ መሰረት በጀኔራል አልቡርሃንና በፕሬዚዳንት ኢሳ ያስ መካከል የሚደረገው ውይይት በሁለት ግዩነትና በሱዳን ግጭት ላይ ያተኩራል ተብሏል ስለ ውይይቱ ተጨማሪ ዝርዝር ጉዳዮች የዜና እስከተጠናከርበት ሰአት ድረስ ይፋሉ የሁለቱ ሀገራት ግዩነት ለአመታት መልካም እንዳልነበር የአሶሽትድ ፕረስ ዘገባ አመልክቷል የአልቡርሃን የአስመራ ጉብኝት ባለፉት ሁለት ሳምንታት ውስጥ ከሀገር ውጭ የተደረገ አራተኛው ዲፕሎማሲያዊ ጉዞ ነው ባለፈው ሳምንት የኳታሩን አሚር ሼክ ታሚም አልታኒን ድኋ ላይ ሲያገኙ ቀደም ብሎ ደግሞ ከግብፁ ፕሬዚዳንት ፈታህ አልሲሲ እንዲሁም ከደቡብ ሱዳኑ ፕሬዚዳንት ሳልቫኪር ጋር ጋር ተገናኝተዋል ተመልካቾቻችን የሰአቱ የሮሃ ቲቪ ዜናዎች ተከታተላችኋቸው ይመስሉ ነበር አብራችሁን ስለነበራችሁ ከልብ አመሰግናለን። በድጋሜ መልካም ባል እንዲሆንላችሁ ተመኘን ሰላም